ዶክተር ዮሐንስ ገዳሙ ይባላሉ። ዶክተር ዮሐንስ እባክዎትን ዮናስ አመሰግናለሁ በጣም እንደምን ዋላችሁ። እዚህ አትላንታ አካባቢ ነው የምኖረው። ዮሐንስ ገዳሙ ይባላለሁ። አጋጣሚ ሆኖ እንደዚህ የራሴ ማህበረሰብ ፊት እንደዚህ ቀርቤ የማውራት እድል ብዙም አጋጥሞኝ አያውቅም፣ ወይም ተደብቄ ሊሆንም ይችላል። ሆኖም ግን ለዚህ በዚህ ዕለት ስለተጋበዝኩና ከፊታችሁ ቆሜ የሚሰማኝን ስሜት ስለ አድዋ ስለ በዓሉ እና ዛሬ ኢትዮጵያ ያለችበትንም የፖለቲካ ሁኔታ ከአድዋ ከመሰለ ትልቅ ታሪካዊ ክስተት ጋር በማገናኘት አንዳንድ ነገሮችን መናገር ስለፈለኩ ነው። ግን የምናገረው ብዙም ያው ትንሽ ቦሪንግ ሊሆን ይችላል። ስለዚህ እንደ ሀጅ ሳሲ ድምፅ ባይኖረኝም ወይም እንደ አዛያ የአዛያ አይነት ግርማ ሞገስ ምንድን ነው ካሪዝማ ባይኖረኝም ግን ትንሽ በተለይ እዚህ ላላችሁ ወጣት ልጆች ወይም ታዳጊ ልጆች ሊሆን ደስ ሊላቸው ይችላል ብዬ ያሰብኩትን አንድ የእንግሊዝኛ ግጥም ነገር ከዛው ቀጥሎም ደግሞ ረጎራው ጎራውና የሚል ጋሽ የሀጂ ሳፊ ግጥም የሚመስል ያው በግጥም ደረጃ ትንሽ ለማለት ሞክራለሁ። ከዛ በኋላ ወደ ትንሽ ልናገራት ስላሰብኩት ነገር ያው የምለው ነገር ይኖረኛል ማለት ነው። ይህን ነገር የጻፍኩት እኔ ምንም ገጣሚ አይደለሁም፣ የስነ ጽሁፍ ችሎታም የለኝም፣ ይሄ ደረቅ የሆነ ሳይንቲፊክ የሆነ ነገር ከመጽሐፍ ውጭ ማለት ነው። ግን የዛሬ ዓመት አካባቢ በጣም ከፍተኛ የሆነ ክርክር ያለው ማህበራዊ ሚዲያዎች አካባቢ ማለት ነው፣ ያው ስለ አድዋ ነው፣ ብሽሽቅ ነው በጣም። እና አንድ ለምሳሌ አንድ በጣም ስሙ የገነነ እንትን አክቲቪስት በጣም አስቀያሚ የምለው በግሌ ማለት ነገር ጽፎ ነበር አድዋን በተመለከተ። እና ከዛ በኋላ አንድ ተለቅ ያለ ስሙ የሚታወቅ ሰው የሆነ ነገር ሲናገር ያ ነገር ወደ ከሰላምታ ይቀጥልና በጣም ብዙ ነገሮች ተፈጠሩ ማለት ነው። በነገራችን ላይ ያ ሰው ዛሬ በጣም ያከበረው ትናንትና ማለት ነው። ኤኒዌይ ግን ለምንድን ነው የምናከብረው የሚለውን ስናስብ መጀመሪያ የሀገር ታሪክ ስለሆነ የአንድነታችን ምልክት ስለሆነ ነው። ግን ከምንም በላይ ለእኛ ሲሉ የተጎዱትን ለእኛ ሲሉ ከፍተኛ መስዋዕትነት የከፈሉትን ሰዎች ማሰብ አለብን የሚል ይዘት ስላለው ነው። ብዙም ሳልል ስለዚሁ ይህን ትንሹ ባጭሩ ላንብብላችሁ። Let's honor the victory, the pride, the glory. It's not about the memory, rather the glory. The Adwa victory. Maintaining territory, inspiring a country, a pride so hereditary. It's not about just a king, rather a man of honor, with a dream like no other, an irreplaceable leader, no history of surrender, a respected serial winner, Minelik. That is the king, Minelik, king of black nations, and nemesis for the enemies, tough for his detractors, feared by the era's rogue leaders. They were the colonizers, imperialist sympathizers, history's sore losers. It's not also about just an empress, rather a woman of massive wisdom, a war leader, devoted mom of a threatened nation, never accepted humiliation, and inspired a generation for freedom with no limitation. That is I too, the mother of a nation, led by example and motivation, and inspiring a whole nation, she put at its foundation, a beacon of modernization. It's about the victory, all about the glory.
brothers and sisters, all Ethiopian families, all across the boundaries, you paid the sacrifices with your blood and resources. Look at it this way. It's not about the generals, but about their legacies. If it is Gura or Gundet, Metemma, Gwara or Adwa, versus the Dervish or Italia, they all died for Mama Ethiopia, so our children have a country, an independent territory, and nation with history. No one died for a tribe or so. Take a man like Balcha Banebso. Take Giant Alula, Alula Banegaz, a fearless war leader. Have Tay in a day a statesman, a role model, who did everything for a national order. They all were dominant like no other. It's about the glory, the Adwa victory, our pride in history, celebrating fraternity, the secret of our unity, our secret for common destiny. Happy Adwa victory. ጎራውና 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 ባንድ ቃል ይወደስ የኢትዮጵያችን ጀግና ጃሎ እንበል ፋኖ በደም ስራት ሲማ የፍቅር የደስታ እንጎዝጉዝ ቀጤማ የአባቶች አሻራ የነጻነት ቀንዲል ጥሎልን ያለፈው ያጎናጸፈን ድል የታሪክ ነጸብራቅ ያድዋ ድል ዜማ ይከበር ይወደስ የሀገር ፍቅር ማማ ይታደስ አየሩ በፍቅር ንዋለድ ጀግና እናሞግስ ጀግና ይወለድ ዘንድ ጎራውና ጎራውና ፋኖ ተሰማራ ፍቅራችን ይጎልምስ እንደ አዲስ ይጎምራ የአባት ቃል ይከበር የሀገር አደራ የኢትዮጵያ ህዳሴ የምኒልክ የጣይቱ አሻራ ጣይቱ ተምሳሌት የምኒልክ ዘውድ የጥበብ ባለቤት ፍቅራችን ገመድ የእኩልነት እናት ጠላት የምታሰግድ የሁላችን ኩራት የእናትነት ዋጋ ያሳየች ለትውልድ ትክበር ከዘውዷ ጎን ከሚዬ ምኒልክ ፈጣሪን አክባሪ ሀገር ሰፊ በልክ እኛው እናክብረው ገናና ድላችንን እንኮራበቱ የትላንትን ካየን ይደምቃል የፊቱ ኢትዮጵያዊ ኩራት ይታወስ ትውፊቱ ገናናነታችን ይመስከር በዓለም ይመስከር በአፍሪካ እኛው እንፋቀር ኢትዮጵያችን ትፍካ ጎራውና ጎራውና ፋኖ ሆይ ጃሎበል ይወደስ አድዋ የአባቶቻችን ድል ኢትዮጵያዊ ጀግና የሁሉም የጋራ የአሴታችን ምንጭ እንደ ኮከብ ይብራ ጎራውና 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 እኔ የታሪክ ምሁር ወይም የታሪክ ተመራማሪ አይደለሁም። ስለዚህ ስለ አድዋ እንደ አንድ ኢትዮጵያዊ ወጣት ወይም እንደ አንድ ኢትዮጵያዊ ልናገር ከምችለው ባለፈ ይህ አይነት ጥናት ሰርቻለሁ፣ ይህንን ጽፌያለሁ፣ በዚህ ጉዳይ ላይ በዚህ ርዕስ ላይ ብዬ ልናገር የምችለው ነገር የለኝም። አውቶሪቲ የለኝም ማለት ግን እስከተጋበዝኩ አይቀር ለእኔም ክብር ስለሆነ ትልቅ ጉዳይም ትልቅ ባህላችንም ስለሆነ እስኪ እኔ ፖለቲካል ሳይንቲስት ነኝ እና ትንሽ ከፖለቲካው ጋር አቀራርቤ እዛም እዚህም ሊሆንባችሁ ይችላል። ብዙ ነገር በአንድ ላይ ማቅረብ በጣም ከባድ ነገር ነው፣ ግን የምችለውን ያክል ልናገር እፈልጋለሁ። ይህ የአድዋ በዓል ወይም አድዋ ድልን ሳስብ ሁልጊዜ የሚታየኝ የተለያዩ ትርክቶች ናቸው። በተለይ በኢትዮጵያ ፖለቲካ በጣም በርክተው የምናያቸው ማለት የተለያዩ ትርክቶች ናቸው። አድዋ ሲጀመር የማን ድል ነው? አድዋ ምንድን ነው ለኢትዮጵያ? አድዋ ምንድን ነው ለአፍሪካዊ? የተባለ ብዙ አይነት ክርክሮች፣ ብዙ አይነት አንዳንዶቹ የብሽሽቅ አላስፈላጊ የሆኑ አንዳንዶቹ ደግሞ ተገቢም ሊሆኑ የሚችሉ እና ግን በአግባቡ መልስ መስጠታቸው የሚገቡ ብዙ ጥያቄዎች ይነሳሉ። ከምንም በላይ ግን አድዋ የጥቁር ሕዝቦች ድል ነው። ያ ደግሞ የተሳካው ያ አይነት ታላቅ ድል ደግሞ ሊገኝ የቻለው በኢትዮጵያውያን አባቶችና እናቶች ጀግንነት ነው። ስለዚህ ይህንን ልንዘነጋው አይገባም። ከዛ ውጪ በአጠቃላይ በኢትዮጵያ ውስጥ አሁን በጣም የምንመለከተው የክፍፍል ፖለቲካ ዲቪሲቭ ፖለቲክስ እንዲሁ አስበ ነው አንዳንድ ተስፋ አስቆራጭ ሁሉ የሚመስልበትና የሚሆንበት ነገር አለ። ግን ያ እንዳለ ሆኖ ግን
አድዋና አድዋን የመሰሉ ታሪኮችን ጥለውልን ያለፉ ሰዎችን ስናስብ ቅድም ወንድማችን ስለ ካራማራ ብዙ ነገር ተናግሯል። ለምሳሌ እዛ ላይ ደግሞ ከኢትዮጵያውያን ወንድሞቻችን እህቶቻችን አልፈው ኢትዮጵያን የሚወዱ እንኳን ለኢትዮጵያ ሲሉ በሕይወታቸው ብዙ የከፈሉ እንዳሉ እንመለከታለን። ግን ያንን በመዘንጋት የተለያዩ ከፋፋይ የሆኑ ትርክቶች ሊመጡ ይችላሉ። ግን ለምንድን ነው ያ ሊሆን የቻለው የሚለውን ነገር ማሳየት ልሞክ እና መንስኤዎቹ ምንድን ናቸው፣ ለምንድን ነው የተለያዩ ትርክቶች የሚያጋጥሙን ነው። እና እዚህ ላይ ወቃሽ ለመሆን አይደለም፣ በ1960ዎቹ እና እዛ አካባቢ ላይ የመጡ ልሂቃን በወቅቱ ወጣቶችም የነበሩ አዋቂዎችም የነበሩ ነበሩ። ግን በአጠቃላይ ፖለቲክን ስናስብ እና የፖለቲካ ሽግግርን ስናስብ ያ የፖለቲካ ሽግግር ከፊውዳላዊ ስርዓት ወደ ዲሞክራሲያዊ ስርዓት ሊሆን ይችላል፣ ከዲሞክራሲያዊ ስርዓት ወደ አምባገነናዊ ስርዓት ሊሆን ይችላል። ብቻ ግን ከአንድ ሲስተም ወደ ሌላ መንግስታዊ ስርዓት ሽግግር በሚኖርበት ሰዓት በተለያዩ መንገዶች ሊመጣ ይችላል እና አንደኛው ግን ምንድን ነው የሚባለው ይሄ ስትራቴጂክ ኢንተረስት ኦፍ ዘ ኤሊት የሊቃኑ ስትራቴጂክ የሆነ አላማ ነው እና በወቅቱ የነበሩት ልሂቃን ይዘውት የመጡት ትርክት ምንድን ነበር የሚለውን ነገር መመልከት ያስፈልጋል። ከዛ ጋር ተያይዞ የራስ ያልሆነ ፖለቲካዊ አመለካከትና ሀገራዊ ፈተናውን ደግሞ ማሰብ ያስፈልጋል። ምንድን ነው የራስ ያልሆነ ፖለቲካዊ አመለካከት የምለው ሶሻሊዝም ምንድን ነው ለእኛ? የኛ አይደለም ሶሻሊዝምን ወይም ኮሚኒዝምን ወይም ደግሞ ከነሱ ጋር የተገናኙ ጽንሰ ሀሳቦችን በጣም ያዳበረውን ሰው መቼም ሁላችንም እናውቃለን አይደለም? እንደ ካርል ማርክስ አይነት ሰው። ካርል ማርክስ በነገራችን ላይ የምን ሀገር ዜጋ ነው? የጀርመን ዜጋ ነው። ግን ጀርመን ሶሻሊዝምን ወይም ኮሚኒዝምን ሞክራ ታውቃለች? አታውቅ። ምክንያቱም ያንን ነገር ኤክስፖርት አደረጉት እንጂ ሀሳቡን እነሱ እንኳን ለተወሰነ ጊዜ ምስራቅ ጀርመን በሁለተኛው ዓለም ጦርነት በኋላ በራሻ ስር በነበረችበት ጊዜ ያንን የሶሻሊዝም እንትን የመቅመስ ነገር ነበረ። ከዛ ውጭ ግን በእውነቱ ብዙም የሚያውቁት ነገር አይደለም። እኛ ጋር ደግሞ ተመሳሳይ ሆኖ የምንመለከተው ነገር ምንድን ነው? ከሌሎቹ የምንሰማው እና ስናነበው የጣፈጠንን ነገር እኛው ላይ ለመተርጎም የምናስበው ነገር ነው ማለት ነው። የሚገርመው ነገር አይዲዮሎጂዎች የነዚህ ርዕዮተ ዓለማትን እንተውና አንዳንድ ወሳኝ የምንላቸው ጽንሰ ሀሳቦች ለምሳሌ ዴሞክራሲ እናስብ። ዴሞክራሲ ምንድን ነው? ዴሞክራሲ ወይም ዴሞክራቲክ ትራንዚሽን ወይም ዴሞክራታይዜሽን የምንለው የዴሞክራሲያዊ ስርዓት ግንባታ ሂደት እንዴት ነው ሊመጣ የሚችለው የሚለውን ስናስብ እንኳን እያንዳንዱ ሀገር በተለይ ባደጉ ሀገራት ላይ አሁን እኛ ለምሳሌ የምንኖርባት ሀገር አሜሪካን ዴሞክራሲ እያሉ ነው የሚያወሩት። ይሄ የአሜሪካን ዴሞክራሲ ማለት ይሄ ነው። ዴሞክራሲ የሚለውን ባለበት መንገድ አይደለም የሚወስዱት። ለምሳሌ ዴሞክራሲ ሲባል የሃይማኖትና የመንግስትን ስርዓት መነጣጠልን ይመልካል። ግን እስራኤል ለምሳሌ በጣም ዴሞክራሲያዊ ሀገር ነች። ግን ምንድን ነው የሚሉት? ዊ አር ዘ ጆይሽ ስቴት ዴሞክራሲ ነው የሚሉት። አብሮ መሄድ ይችላል አይችልም? ግን እስራኤላዊ ዴሞክራሲን ግን መፍጠር ችለዋል። ለምን? በእነሱ ልክ ስለሰሩት ማለት ነው። እና እኛ ዲሞክራሲን እንኳን የምናስብበት መንገድ ከሌሎች ተሞክሮ ያገኘ ነው ብለን ነው የምንመለከተው ነው እንጂ በእኛ ልክ ለመስፋት በእኛ ልክ ኢትዮጵያዊ ዲሞክራሲ ምንድን ነው ብለን ብዙ ጊዜ ተወያይተንበትና ጥናቶች ተደርገውበት ዲፋይን ያደረግነው ነገር የለም ማለት ነው። ከዛም ውጭ እንግዲህ ምንድን ነው እነዚህ አንዳንድ የተማርናቸው ትምህርቶች ይሄ እኔ ይሄ አንተ ማነው ጨቋኝ ማነው ስልጣን ላይ ያለው የሚለውን ነገር እንድናጠይቅ እዛ ላይ እንድንጨቃጨቅ በሮች ይከፈቱልን ማለት ነው። እና ምንድን ነው ብዙ ጊዜ አሁን አውሮፓውያን በሚጠይቁበት ጊዜ ወይም ደግሞ በአጠቃላይ ኢትዮጵያዊ ያልሆኑት ስለ ኢትዮጵያ ፖለቲካ ሲጠይቁ አንዳንዴ በጣም በሚያስደነግጥ ሁኔታ ብዙ ጊዜ ኮንፈረንሶች ላይ የተለያየ ቦታ ላይ ሲያገኙት ከተዋወቅም በኋላ አንተ የትኛው ወገን ነህ? አንተ ትግሬ ነህ ወይ? አንተ አማራ ነህ ወይ? አንተ ኦሮሞ ነህ? እንደ እኔ እንደዚህ አይነት ጥያቄ እንደሚያመሽቀኝ በህይወቴ እና ነገር አለው። በጣም የሚገርም ነው። ያ ግን የመጣው ለምንድን ነው የመጣው?
ያንን ትርክት የፈጠሩ ሰዎች ስለዛ ብዙ ነገር ስለጻፉ ነው እና ያ ከፍተኛ ችግር ፈጠረ። ምክንያቱም የታሪክ ምሁራኖቻችን እና የታሪክ ተመራማሪዎቻችን የራሳቸውን ታሪክ መጻፍ ጀመሩበት ነገር መጣ። ሳይንሳዊ ምርምር በጣም ተዳከመ። ስለዚህ የተዛነፈ የታሪክ ጽሑፎች እና ትንተናዎች በጣም ተበራከቱ። ይሄ ትልቅ ችግር ፈጥሮብናል ማለት ያክል ነው። ስለዚህ ከዚህ ጋር በተያያዘ አንድ ማስረጃ መናገር የምፈልገው ሀገረ መንግስትስ እንዴት ነው የሚመጣው? ለምንድን ነው በታሪኮቻችን ዙሪያ ላይ ካልተግባባል ምንድን ነው ያንን ነገር እንዳንግባባ ያደረጉን የሚለውን ነገር ሳስብ አሁንም ሁሌ የሚታወሰ የሚለው የሀገረ መንግስት ወይም ስቴት ፎርሜሽን የምንለው እንዴት ነው የሚመሰረተው? አንዲት ሀገር እንዴት ነው የምትመሰረተው የሚለውን ነገር ሪሊ ወደኋላ በታሪክም ሄደን መመልከት ያስፈልገናል። በፖለቲካ ሳይንስ ለምሳሌ አንድ የሚነገር ነገር ምንድን ነው? ጦርነት ነው ሀገር የሚፈጠረው። ሰዎች አውሮፓ ውስጥ ለምሳሌ በጣም ብዙ ጦርነቶች ይካሄዱ የነበሩት በመሬት ነው። ምክንያቱም አውሮፓ ጠባብ ስለሆነች ማጠበቀት ስለሆነች። አፍሪካ ውስጥ ደግሞ ብዙ ጦርነቶች የነበሩት ምንድን ነው? በሌበር ነው። ምክንያቱም በጣም ብዙ ላንድ አለ፣ ብዙ መሬት አለ። ሰው ግን በጣም ተሰራጭቶ በጣም ስስ በሆነ ስርጭት ሎው ዴንሲቲ ተሰራጭቶ ስለሚኖር ብዙ ሰው አገኘ ማለት አንድ ንጉስ ብዙ ሰራተኛ አገኘ፣ ብዙ ታዛዥ አገኘ ማለት ስለሆነ በዚህ ብዙ ጊዜ ግጭቶች ይነሳሉ። ከዛት ጋር ተያይዞ ነበረ ሀገር የሚለው ነገር እየመጣ መስመሮች እየተሰመሩ የሆኑት። ግን መስመሮች ከመሰመር ባለፈ ግን ሉዓላዊነት የሚባለው ነገር የመጣው በ1618 እስከ 1648 ለሰላሳ ዓመት የተደረገ ለተርቲ ይርስ ዋር የሚባል ነበር አውሮፓ ውስጥ እና የሉዓላዊነት ኮንሴፕትን ብቅ ያለው ከዛ ጋር ነው። የእኛን ታሪክ ስንመለከት አጼ ምኒልክ ያካሄዱት ዋር ሀገር ለመፍጠር እንደነበር እንረዳለን። ከዛም ጋር በዛ ጦርነት ውስጥ አንዳንድ ችግሮች ሊኖሩ ይችላሉ። እርግጥ ነው ጦርነት ኖሮ ያለ ችግር ያለ አንዳንድ አስቸጋሪ ነገሮች ላይደመደም ይችላል። ግን አውሮፓ ውስጥ የታየው በሌሎች በዓለም አቀፍ የስቴት ሲስተም ብንለው አካባቢ የታየው ነገር እኛም ውስጥ ታይተዋል ማለት ነው። እና የእርሳቸው አመራር እና የእርሳቸው ብቃት ያንን ሀገር ፈጥሮልናል። ሀገሯን ከፈጠሩ በኋላ ደግሞ የተቃጣባቸውን ከፍተኛ የሆነ የቅኝ ገዢዎች ወረራ ለማሸነፍ ችለዋል ማለት ነው። እና ምን ያክል ቪዥነሪ እንደነበሩ ያሳያል። ግን ብዙ ጊዜ እነዚህ የነጣጣይና ከፋፋይ የሆኑ ትርክቶች እንደዚህ አይነት መልካም የሆኑ ሌጋሲያቸውን እንዳናስብ አድርገውናል ማለት ነው። ስለዚህ አውሮፓ፣ አፍሪካ፣ ኢትዮጵያ ስቴት ሲስተሞች እንዴት ኢመርጅ እንዳደረጉ በተወሰነ መልኩ ለማሳየት የሞከርኩ ይመስለኛል። ሌላው የዲሞክራሲ መረዳት ችግራችን ነው። ችግር አለብን እያልኩ አይደለም። ሙሉ ሁላችንም ስለ ዲሞክራሲ የተለያየ አመለካከት ሊኖረን ይችላል። አንዳችን ቅድሚያ የምንሰጠው ነገር ሌሎቻችን ላንሰጠው የምንችልበት አጋጣሚ ሊኖር ይችል ይሆናል። ግን ዲሞክራሲን ግን አትሊስት እንደ ሂደት ስንመለከተው ኢትዮጵያ ላይ ሊሰፍን የሚገባውን ዲሞክራሲ ዛሬ ድረስ እያወራን ዛሬ ድረስ ዲሞክራሲ አይደለንም አለም ዲሞክራሲ አይደለንም። ዲሞክራቲክ ኦፕኒንግ የምንለው ሊኖር ይችላል። እንደ ትንሽ ክፍተቶች ይፈጠራሉ። ልክ 1991 በፈረንጆች በ83 የነበረ አይነት ክፍተት ማለት ነው። እና ያ ነው አሁን ለምሳሌ ከዚህ ለውጥ በኋላ የመጣው ማለት ነው። ግን ዲሞክራሲ ግን አይደለንም። ዞሮ ዞሮ ግን ያንን ነጣጣይና ከፋፋይ ትርክት ስናስብ አጼ ምኒልክ ለምን ዲሞክራት አልነበሩም አይነት ጥያቄዎች ነው ብዙ ጊዜ የሚገርሙ ማለት ነው። እና አጼ ቴዎድሮስ ለምን ዲሞክራሲያዊ ስርዓት አልገነቡም? አጼ ኃይለ ሥላሴ፣ አጼ ማን ናቸው? ዮሐንስስ ቢሆን ለምን ዲሞክራሲያዊ ስርዓት አልገነቡም አይነት ጥያቄዎች በጣም ምክንያቱም እንደዛ ባይጠይቁ ግን ወደዛ አይነት አመለካከት አላቸው የሚሉ የሚያሳብቁ ነገሮች በጣም በተደጋጋሚ እንሰማለን። ያ ስህተት ነው። እዚህ ላይ አሁን ለምሳሌ ይሄ ስሪ ዌቭስ ወይም የሚል ይሄን ግራፍ በምንመለከትበት ጊዜ የዲሞክራሲያዊ ስርዓት እድገት በሶስት ሞገዶች ወይም ዌቦች ያዩታል ብዙ ጊዜ። እና
አንደኛው የጀመረው በ18 20ዎቹ አካባቢ ነው። ከዛም ትንሽ ያደገ መጥቶ ኢማንሲፔሽን ፕሮክላሜሽን ሲወሰን አብርሃም ሊንከን እዚህ በባርነት ላይ የነበሩ ወገኖቻችን ነጻ ሲያወጡ ከዛም በኋላ ወንዶች ቦት እንዲያደርጉ ሁሉም ወንዶች ድምጽ እንዲሰጡ ምርጫ ላይ ሲወስኑ ነው አንድ ዲሞክራሲያዊ እድገት ተብሎ የተወደሰው ማለት ነው። ግን 1789 ላይ የአሜሪካ ህገ መንግስት ሲጻፍ ራሱ በጣም ዴሞክራቲክ የሆነ ህገ መንግስት የተጻፈው አሁን ያለው ህገ መንግስት ማለት ነው አልተቀየረም እንደምታውቁት 27 ጊዜ ከመሻሻሉ ባለፈ ማለት ነው አልተቀየረም ያ ህገ መንግስት ነው ዛሬ ድረስ ያለው። ግን ምንድነው በወቅቱ ያንን ህገ መንግስት የጻፉ ሰዎች እነማን ነበሩ? ብዙ ባሪያዎች የነበሯቸው ነበሩ በወቅቱ ማለት ነው። ግን ያንን ዴሞክራሲያዊ የሆነ ህገ መንግስት ግን እስከ መጻፍ ድረስ ደርሰዋል። ከዛም በኋላ ግን በ19 መጀመሪያ አካባቢ አንደኛው ዓለም ጦርነት ጋር በተገናኘ በጣም ብዙ ሀገራት ዲሞክራሲያዊ እድገት እየታየባቸው የነበሩ ሀገራት እንደው ጭራሽ ኦልሞስት ዲሞክራሲያዊ ሀገራት ወደ አለመኖር የደረሰበት ደረጃ ነበረ። ከዛ በኋላ እንደዚሁ ዚግዛግ እየደረሰ እየሄደ እየሰራ ይሄዳል። ለምንድን ነው ዚግዛግ የሚሰራው? አንዴ ዲሞክራሲያዊ እድገት ይኖራል። ያን ዲሞክራሲያዊ እድገት ደግሞ ሞክረው አድጎ ሳይጨርሱ ደግሞ ወደኋላ የሚመለሱ ደግሞ አሉ። እና አሁን እኛ ለምሳሌ ዛሬ ላይ ዲሞክራሲያዊ ክፍተት እንትን ተስፋ አለ ብለን እያሰብን ነው። ምናልባት ደግሞ ካልተሳካልን ወደኋላ የመመለስ ነገር ይኖራል ማለት ነው። እና ወደፊት እንሄዳለን አንዳንዴ፣ እናንዴ ደግሞ ወደኋላ እንመለሳለን። ሁለቱም ሽግግር ነው በነገራችን ላይ። እና ያንን ነገር ልንረዳው ይገባል። ከዛ ውጭ ያ የክፍፍልና የንጣጣ የሆነ ትርክት ብዙ ፈተናዎችን አምጥቶብናል። እና ያ ፍራክቸር የሆነ የአንድነት ስሜት ዛሬ ብዙ ኢትዮጵያውያን እንዲፈናቀሉ በመኖሪያ ቤታቸው ሁሉ እንዳይኖሩ ያደርገናል። ምን ለማለት ፈልጌ ነው? በታሪክ ላይ ያለን መረዳትና በታሪክ ላይ ያለን ዲቤት ከዛ አልፎ ጭራሽ በእለት ከእለት ህይወታችን ላይ የመጣበትን ወደዛ የደረሰበትን ነገር እንመለከታለን ማለት ነው። እና ለምሳሌ አማራው ሲፈናቀል የአማራ ልሂቃን አሉ የሚጮሁለት፣ እኛ እንጮሃለን ጩኸን ስለምናቅ ማለት ነው። ኦሮሞ ሲፈናቀል እንደዚሁ የምንጮሁለታለን ምክንያቱም ጩኸን ስለምናቅ ነው። ግን ለምሳሌ ጌዲዮ ወገኖቻችን ጌዲዮ ኢትዮጵያውያን ምን ያክል ቁጥር እንዳላቸው አብዛኛውን ሙሉ ቁጥሩን አናውቅም። ግን ኦልሞስት 1 ሚሊዮን የሚሆኑ ጌዲዮዎች ተፈናቅለው ግን ማን ነው የሚጮሁላቸው? ዛሬ ማንም አይጮሁላቸው። እንደዚህ አይነት ከባድ ችግር ላይ ወድቀናል ማለት ነው። 3.5 ሚሊዮን ኢትዮጵያውያን ከመኖሪያ ቀያቸው ተፈናቅለው ነው ያሉት በአሁኑ ሰዓት ማለት ነው። ኢንተርናሊ ዲስፕሌይስድ ናቸው ማለት ነው። እና ይሄ ነገር ነው ያሁን ብዙ ጊዜ ይህንን ሳስብ ነው ይሄ የኢኮኖሚክ ኢንቴግሬሽን የሚባለው ከኤርትራ ጋር ያለው ራፖርችመንት፣ ይሄ ከሶማሊያ ምስራቅ አፍሪካ ላይ ያለው ነገር ብዙም የማይመስጠኝ፣ ምክንያቱም ያ መቼም ሊሆን የሚችል ነገር ነው። እኛ ትልቅ አቅም ስላለን ደሃብን ሆነን 100 ሚሊዮን በላይ ህዝብ ያለን ስለሆንን ውል ሴት ዘቶ ምንም ያ ሊያመልጠን አይችልም። ግን ሊያመልጠን የሚችለው ግን ይቻላል ሀገራችን ናት ብዬ አስባለሁ። ምክንያቱም ይሄንን ነገር አቃለን መመልከት ስለማይገባል ወይም ለአብይ ያለን አክብሮት ወይም ደግሞ ፍቅር እሱ ላይ የተጋረጡበትና በጣም በልነረብ ያደረጉትን ችግሮቹን ዝቅ አድርገን እንዳንመለከት ሊያስገድደን ይገባል ብዬ አስባለሁ። እንደውም በጣም ተጠናክረን ልንሰራ ይገባል ማለት ነው። ከዚሁ ጋር ተያይዞ የተዳከመ የትምህርት ስርዓት እንመለከታለን። ኢትዮጵያ ሄጄ ነበር በቅርብ ጊዜ፣ በጣም ለአጭር ጊዜ ነው የሄድኩት አንፎርቹኔትሊ፣ ግን ዲሴምበር ላይ ሄጄ ነበር እና ያየሁት ነገር በጣም ነው ሻክ ያደረገኝ። ምክንያቱም በወቅቱ እኔ ጋር አዲስ አበባ ዩኒቨርሲቲ ይማሩ የነበሩ ጓደኞቼ ብዙዎቹ አንዳንዶቹ ፕሮፌሰሮች ምናምን ናቸው እና ይነግሩኝ ነበረ በጣም አስደንጋጭ የሆነ ነገር ነው ያለው። ቀልዱ ሁሉ በማህበራዊ ሚዲያ አይታችሁ ሊሆን ይችላል የዩኒቨርሲቲ ተማሪዎች ምን ያክል እንደሚቀለድባቸው ዛሬ ማለት ነው። ምክንያቱም ያንን ያፈራ የትምህርት ስርዓት ነው፣ እነሱ አይደለም ችግሮቹ። እነሱማ በጣም ልንጠነቀቅላቸው እና ልንለፋላቸው የሚገቡ ልጆቻችን ነው፣ ወንድሞቻችን እህቶቻችን ናቸው። ስርዓቱ ግን በጣም አሳዛኝ ሆኗል። ምክንያቱም ያንን ደግሞ በተለያዩ የአክራሪ ኃይሎች መፈጠር አማራ ክልል አካባቢ፣ ሲዳሞ አካባቢ
ጋሞ ወይ ከምባታ የራሱ ክልል ያስፈልገዋል የሚሉ ማለት ነው። እንደዚህ በጣም የሚገርሙ አጋሪ ኃይሎች በየቦታው እየተፈጠሩ ነው። አሁን ያሉን በቅተውናል ብለን እያሰብ አዳዲሶች የሚጨመሩበትን ነገር እንመለከታለን እና ይህ በጣም አደገኛ ነው ብዬ አስባለሁ። ግን ከዚህ የክፍፍል ትርክት መውጣት እንችላለን ብዬ አስባለሁ። ቀላል አይሆንም ግን ይቻላል። ይህ የሚሆነው ግን በተወሰኑ ምሳሌዎችን ልጥቀስና አጠቃልላለሁ፣ ብዙ ማስረዘም አልፈልግም። ለምሳሌ የታሪክን ታሪክ ላይ ያለውን ትርክት ስናስብ ባለፉት 30 ዓመታት ታሪክ ባለሙያ ባልሆነ አትሊስት ሶስት አበይት ነገሮችን ተመልክተናል ብዬ አስባለሁ። አንደኛው የደርግ መውደቅ እና የወያኔ መምጣት ነው። ሁለተኛው የኢትዮጵያ ኤርትራ ጦርነት ነው ብዬ አስባለሁ። ሶስተኛው ደግሞ ይሄ አሁን ጠቅላይ ሚኒስትር አብይ ይዞ የመጣው የፖለቲካ ለውጥ ያው ኢህአዴግ እንዳለ ቢሆንም ማለት ነው። እና ከእነዚህ ውስጥ በተለይ ሁለቱ ሲግኒፊካንት ናቸው። ምክንያቱም ይሄ የመነጣጠልና የመከፋፈል ትርክት እንዳለ እስካሁን ቢኖርም ኢትዮጵያውያን ግን ወያኔ ኦልሬዲ ጭቆናው በጣም እያከፋው በነበረበት ሰዓትም እንኳን ኤርትራ ወረረች ሲባል ምን ያክል ወጥተው በጋራ ሁሉም እንደሞቱ ያሳያል። አሁንም ቢሆን ኢትዮጵያዊነት እና ኢትዮጵያዊነት መንፈስ በጣም ሊገነባ የሚችል ነገር እንደሆነ የምናይበት ነገር ነው ብዬ አስባለሁ። የ2005ቱን የ1997ቱን ምርጫ ሌሎችን ደግሞ ዘለን አሁን ያለንበት ስትመጣ ደግሞ ሁለቱ ፍጹም ከፍተኛ የሆነ ክፍፍል በመካከላቸው አሉ የሚባሉ ሁለቱ የኢትዮጵያ ትልልቅ ህዝቦች በጋራ የተባበሩበት ከፍተኛ የሆነ የፖለቲካዊ ለውጥ የመጣበትን ነገር እንመለከታለን። አሁንም ቢሆን ትርክቱ የኢትዮጵያ ናሽናሊዝም ዲክላይን ሊያደርግ ይችላል፣ ግን ሊሞት እንደማይችል ያየንበት ነገር ነው እና ይሄ ነገር ምሳሌ ሊሆን ይችላል ብዬ አስባለሁ። ከዛ ውጪ የኢትዮጵያ ዳያስፖራ በጣም በሀገሩ የፖለቲካ ጉዳይ ላይ አክቲቭ የሆነ ዳያስፖራ ያላት ኢትዮጵያ ትመስለኛለች በእውነት ለመናገር። ስለዚህ አሁን ከመደገፍም ባለፈ አክቲቭሊ መሳተፍ የሚገባን ነገር ላይ ልንሳተፍ ከቻልን አሁንም ቢሆን እንደዚህ አይነት ትርክቶችን ቻሌንጅ የማድረጉ ነገር ላይ ሊሳካልን ይችላል ብዬ አስባለሁ። ከዛ ውጪ አሁንም ቢሆን ሊበራል የሆኑ የፖለቲካ ኃይሎችና ሚዲያዎችን ማጠናከር ያስፈልጋል ብዬ አስባለሁ። አስቸጋሪ ነው። አንዳንድ የማያስደስቱ ነገሮችን እንመለከታለን። የሀገር መሪ ለምሳሌ የሚዲያ አንድ ሚዲያ ጠርቶ ሊያወድስ አይገባም፣ አንድን ጋዜጠኛ ሊያወድስ አይገባም። ምክንያቱም ነፃና ገለልተኛ ሚዲያ ጥሩ ስራ ከሰራ ኦኬ፣ ጥሩ ስራ ሰርተዋል፣ ምስጋና ግን አያስፈልጋቸውም። ህዝቡ ነው ሊያመሰግን የሚገባ፣ ፖለቲከኛ ሊመሰገኑ አይገባም። ግን ኢትዮጵያን የሚያክል 100+ ሚሊዮን ህዝብ ያላት ሀገር 100 የቴሌቪዥን ጣቢያዎች አንሱባታል፣ 100 ጋዜጦች አንሱባታል። እና የሚችል አቅም ያለው በተለያዩ መንገዶች ማጠናከር እና ሁሉም በቅንነት መሳት ያስፈልገዋል የሚገባዋል ብዬ አስባለሁ። ይሄው ነው እንግዲህ መናገር የምንፈልገው። ግን አንድ ሁለት ነጥቦች፣ አንዱ ምንድነው የመንግስታዊ ሚና ደግሞ መዘንጋት የለበትም። ምክንያቱም አሁን ኢትዮጵያ ሄጄ ኢንፎርማል የሆነች በጣም ኢንፎርማል የሆነች ሳይንሳዊ ያልሆነ ጥናት ለማድረግ ሞክሬ ነበረ 2-3 ቀን ላይ። ምክንያቱም ጎንደር አካባቢ ሄጄ ነበር እና እዛ አካባቢ እንደምታውቁት በቅማንትና እዛው በአማራው ማህበረሰብ ላይ ከፍተኛ ግጭት ነው ያለው። በጣም አሳዛኝ የሆኑ ስቶሪዎች ነው የምትሰማው። በጣም በጣም አሳዛኝ የሆኑ እዚህ መድረክ ላይ እንድናገራቸው በጣም የሚከብደኝ ማለት ነው። እና የሚያሳዝነው ግን ያ አካባቢ ልክ እንደ ሁሉም ኢትዮጵያ የሚኖር አካባቢ ቢሆንም እዛ አካባቢ ያለው ማህበረሰብ በእምነትም በታሪክም ስንመለከት በማህበረሰባዊ ሀብቱም ከሌላው የተለየ የጠነከረ ሆኖ የምናገኝበት ነገር አለ። እና እዛ አካባቢ ያለው ማህበረሰባዊ ሀብት ትስስር ይህን ያክል ከወረደ ይህን ያክል ከተዳከመ
የማህበረሰባዊ ሀብታቸው ትንሽ አነስ ያለ ነው ብለን የምናስባቸው ኢትዮጵያ አካባቢዎች ላይ የምናየው ነገር ለምን ያስደንቀናል? ስለዚህ መንግስት ማህበረሰባዊ ሀብትን የመገንባት ነገር ላይ ጠንክሮ ሊሰራ ይገባል። ምክንያቱም ከታሰበበት ብዙ ስትራቴጂዎች አሉ፣ ብዙ ነገሮች ማድረግ ስለሚቻል ማለት ነው። ሌላው የህዝብ ኃላፊነት ነው። አሁን እኔ አስታውሳለሁ ከሶስት አራት ዓመታት በፊት አንድ ጊዜ ወጥሬ ኢህአዴግን ደግፌ በሆነ ጉዳይ ላይ ተከራከረ እና በጣም ነው ሰዎች የተገረሙት። ማለት የራሴ እንትን ለማለት ፈልጌ አይደለም፣ ምክንያቱም እውነት ነበር ለእኔ ያንን ነገር ዲፌንድ ማድረጌ ማለት ነው። በቃ ግን ብዙ ጊዜ ያንን ሳደርግ ግን ክሬዲት ለመስጠት ምናምን ፈልጌ አልነበረ፣ ግን በዛች ጉዳይ ላይ ግን ጥሩ ነገር ነው ብዬ ስላመው ተከራከረ። ምክንያቱም የጭፍን ጥላቻ ያለ ወይም ደግሞ ጭፍን ተቃውሞም ጥሩ አይደለም፣ ጭፍን ድጋፍ ደግሞ በጣም የበለጠ አደገኛ ነው። ምክንያቱም አሁን ያለ የነጣጣ የሆነ ትርክት ያንን ጭፍን ድጋፍ ነው እያመጣ ያለው፣ በተለይ ከብሔር ፖለቲካው ጋር ስታን ከዘውጌ ፖለቲካው ጋር ስታን ላስሩት ማለት ነው። ስለዚህ አሁን ያለውን ፖለቲካዊ አሁን ያለውን ተስፋ ማወደስና ማመስገን በሱ ተስፋ ማድረግ እንዳለ ሆኖ መጠየቅ ግን መዘንጋት የለብንም። እንዳውም እንዳሁኑ የኢትዮጵያ መሪ በጣም በዘረብ ያለ አይመስለኝም። በጣም ከፍተኛ አደጋዎች፣ ቻሌንጆች ፊቱ ላይ የተደነቀሩበት ማለት ነው። ስለዚህ ጊዜ እንስጠው፣ ጊዜ ይሰጥ በአንዳንድ ጉዳዮች ላይ የምንለው ነገር እንዳለ ሆኖ ከምንም በላይ ግን በጊዜ መከወን ያሉበት ነገሮችን ደግሞ ማስታወስና መጠየቅ ያስፈልጋል ብዬ አስባለሁ። ይህንን ነው መናገር የምፈልገው። በጣም አመሰግናለሁ። እንኳን ለአድዋ ለ123ኛው የአድዋ በዓል በድጋሚ ያደረሳችሁ እላለሁ። አመሰግናለሁ። ወጣት ምሁራችን ዶክተር ዮሐንስ ገዳሙ በጣም እናመሰግናለን። እንግዲህ እንደምታዩት ግጥም ይሞክራል። በጣም ሁሉን ነገር የተሰጠው ነው። በጣም እግዚአብሔር ይስጥልን። እንግዲህ ዶክተር ዮሐንስ ገዳሙ በጆርጂያ ስቴት ዩኒቨርሲቲ የሳይኮሎጂ ለምን ደዋላቀም አራተኛ ጊዜ ትናንትና በኢንተርፕሬ ሳይኮሎጂ ያሉ ማለት አስባል የፖለቲካል ሳይንስ መምህር ናቸው። በጣም እናመሰግናለን።